ፋሲል ግንብን ያየሁት ከ15 አመት ከስደት በኋላ መጥቼ ነው። እብከ ጃለ ወርቅ እንደ ብር ይቆጠራል የሚል አባባል አለና እስራኤል ስትኖር በጣም ትልቅ ትልቅ ሆኖ ይዘክራሉ። እና ልጅ ሆኖ ጀምሮ ያንን ታሪክን ሰማለን ይነግሩናል አባታችን። በዛ ሰዓት በቃ እሳቸው የነገሩን ታሪክ እዛ ቦታ ላይ ቆሜ ሳየው ራሴን አለቀስኩ። የማይገባኝ ቦታ ላይ ነው ያለው። ቀጥታ በቃ በቃ ጀን ይሻላል እንዳጋጣሚ ደግሞ የገለጸው የህመም አይነት ልጅ የተቸገረች ነው እና ለብዙ ጊዜ ምክንያቱን አላውቅም ነበር ዶክተሮች እና አስነው ብለዋል። ችግሩ በጣም ካልነው ካሰብነው የተለየ ነው። ችግሩ ሪፍሉክስ ይባላል። ምግብ ስትመገብ ወደ ሳምባዋ ይሄዳል እና ያ ነው የሚያስቸግራት ያፈናል መተንፈስ አትችልም። እና ምን ይሻላል ነው ምንድነው በሚልበት ሰዓት ማይቋረጥ ቀረጥ ከኔ ያዘዘላት ሁልጊዜ ከምግብ በፊት ተወስደዋለች። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት በኩራት ልጆች ሁላችሁም በእያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ ወዳለሁ። ከድሚያችን ይህንን ቀን ሰዓት ደቂቃ ባርኮ ቅዱስ ለሰጠን ለአጋይስታለም ቅዱስ ስላሴ ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመብዙሃን ለሰማ አጠራረው ክብር ምስጋና ይድረሳት። እለት እግዚአብሔር ስላደረገልን ድንቅ ተአምር የምንመሰክርበት ፕሮግራማችን ተጀምሯል። ዛሬ ወደ እስራኤል ሄደናል። እስራኤል ያለች እህት የተደረገላት እግዚአብሔር አብ ያደረገላት በጸበል ልጇ ታማ የተፈወሰችበትን ምስክርነት ትሰጠናለች። እንግዲህ እሷ ታቀርብልናለች። እኔም ትንሽ እስራኤልኛ እሞክራለሁ። በኮመንት ትችላላችሁልም የለማበላሽ ተዋል ሁለተኛ እንዳይለመደህ ምልትሉን ሽሉይና ላይ ጫወቅም ወይ ደግሞ አስተካክል በሚቀጥለው ወይ ደግሞ ጎብዥም ከሆነ በል የቀረና ሟልተ በሚቀጥለው ኢንተርቪው ሙሉ በእስራኤልኛ ታደርጋለህ ልትሉን ሽሉይ ታየው ልትሉን ልትችሉ ይሆናል አይታወቅም። ስለዚህ እግዚአብሔር በረዳን መጠን እንግዲህ ቆይታ ይኖረናል። እንቀጥል። ኢንተርኔት አገልግሎት ርቀቱን ቦታውን ያቀረበ ያገናኘን ነው። ስለዚህ ከወደ እስራኤል ነው። ስለዚህ ዛሬ ትንሽም ቢሆን እስራኤልኝነት ሳንሞክረው ወደ ምስክሩ አንሄድም። እንኳን ደህና መጣሽ እህታችን። እንኳን ደህና ቆየሽ። ማዛልቶ ቱዳ ረባ አት መዳበሬት ሂብሩ ኬን መዳበሬት ሂብሩ ኬን በዝራት አሸም ኤፍ አት ከረጋን ጋራ በኢየሩሳሌም በእስራኤል አሃ ኢየሩሳሌም ላይ ሙሻ ኢየሩሳሌም በቅዱሳ ስንት ዓመት ሆነሽ? 16 ወደ 17 ነው። እንግዲህ እየሰማችሁት ያላችሁት ቋንቋ እስራኤልኛ ነው። እስራኤልኛ እንዴት ነው? ይከብዳል? ይቀላል? እንዳቀባበላችን ነው። እንዴት? እግዚአብሔር ምናመሰግን ከሆነ በንሹ በልፈኝ ማለት ምል ከሆነ ቋንቋችን ወልን ይቀላል። እስራኤል ደግሞ በጣም ጥሩ ሀገር ናት። እግዚአብሔር ይመስገን። በጣም እኔ አንድ ሁለት ጊዜ መጥቻለሁ። አንደኛ የመጣሁበት ባር ሚጽቫ ይባላል። ታውቂያለሽ ባር ሚጽቫ? አዎ ኬን አቲምን
بارميس وامند الناس تقول إيش الله أشون كاري أشون لما أقول بارميس وامند الناس بارميس وامند الناس مولا وند نو وند أساتو سام سام مولا وزرو زرو يا أولم أولم قرب قرب برو يبرو كيدان كيدان وزي زمزا زمزا بلوكي دان هيدا دعمو أسرسو سامس سامولا ولا ولج لاك ما دامدا تندر سبلو بارو بارن لثال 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 أم بس أم بس فيو كسر قبل تنا نسانو بس نو بس تجسو لسي دعمو بات ميت باي بالان بالان بسراول سراول تامس نو ميت كبرو برو سيبو بس بس زعاجان هم من داكم داكم يا زعاجان برنامج رامون عندنا بتشوم يا زعاجان أنا ببكاشا بزرات هاشم إلهيم غادول ها آمين آمين انديت انديت نو اسرائيلينيا تشلالو ويس بدام غو بزنا دونت ها مجمريا ندوم نو زي هاجر نو راح نو راح متاقن اكسلني بدام غو بزنا يالكواچو نو قونقوا بتام نو مودو እስራኤልኛ ይችላልው ይያልቆጠርኩት ምስካሁን ግን ሳስበው መግባባት ይችላልው በመጀመሪያው ባርሚጽዋ ያጎቴ መዛን ያለውና ምናልባት ታቂዮናል ዘመነ ሱቀዛ 40 ምናልባት የሆነ እንደ መርካቶ አለ አይደለ እናንተ ጋር እዛለው መሃን ይሁዳ ኢየስ መሃን ይሁዳ እና የልጁ አሁን ያልሽ 13 አመት ልደት እንደ ልደት ማለት ነው የራስ የማቋቋም ብለው አይደል አንድ ሰው የራሱን እንዲችል ፕሮሰስ እንዲያደርግ ከሚደረግ ነውና ይደገፋል በእውነት ለመናገር አንድ ቤተሰብ ኢንስቴድ ኦፍ በየአመቱ ልደት ይያሉ ዝም ብሎ ማይረባ ልደት ብር ከማባከን ይልቅ እንደሰብስቦ ልጅን ቤተሰብን ማደራጀት እንዴት መልካም ነው ይያስባለው እና የሚደገፍ ነው ወደፊት እንዲያውም እንዲህ አይነት ነገር ቢለመድላለው ከተቻለ ነው እንግዲህ መቼስ ታቄል ስለዚህ ያኔ በመጣው ጊዜ በመጀመሪያው መግቢያው ፓስፖርት እንደዚህ ሲጠይቁ ምናምን እንትናን ኢሚግሬሽን ሴንተሯን በእንትን ያና እንደዚህ በተሰባበረ የሂብሩ ቋንቋን ያነጋገርኳትና በጣም ነው ደስ ያለት በዛ ላይ ምንድነው አክሰንት በጣም ሩቅ አይደለም ጥሩ ነው የምታወራው ብላለችኝና ከዛም በኋላ ሲደውሉ አሁንም አንድ ቃል ሁለት ቃል እየለቃቀምኩ ልክ እንደምችል ሰው እሞክራለሁና ሲናገሩ ደግሞ በርግጥ የሂብሩ ቋንቋ በደንብ ተገንዘበሽ ከሆነ ሩቅ አይደለም ለአማርኛና ለትግረኛ ለግዕዝ የሆነ ነገር ሲሚላሪቲ በጣም ቀርበ ነው በደም ጆሮ መስጠት ነው የሚጠበቅብሽና አይ ቲንክ እናንተ ሀገር አንድ ሁለት ሶስት ወር ብቀመጥ የምችል ይመስለኛል አንደኛ ፍላጎት ስላለ ሁለተኛ ቱዳረባ እና ከሂብሩ በጣም ሞደው ወርዶች እንባያ በጣም ደስ ይለኛል እሺ እንደማለት ነው አይደል ይሁን ባያ ችግር የለም እሺ የተተናቃል ነው አዎ እንባያ ይሁን ይደረግ ማለት ነው በጣም ደስ ይላል ስለዚህ እስራኤል 16 አመት ኖረሻል ያ ስለዚህ በደንብ ፐርፌክት እስራኤልኛ ትችያለሽ እንችላለን እንችላለን ያው አሁን የኔን ፕሮግራም ሁሉም ዓለም ነው የሚከታተለው ታውቂያለሽ እስራኤል ፍሬንች ጣሊያን ሁሉም ያሉበትና ስለሚከታተሉሽ ያው እኔ ለመዘንሽ አልችልም ይሄ ያንቺን ቋንቋ የሚናገሩ ግን ይመዝኑሻል እስቲ የኔን ቻናል አስተዋውቂልኝ የቅዱሳንን ዝክር ቤተሰብ ይሁኑ በቅዱሳን ዝክር አገልግሎት የቅዱሳኑን ገርል ድርሳናት ይዘከራል እንዲሁም ደግሞ
እግዚአብሔር ያደረገላችሁን የምትመሰክሩበት ታላቅ የዩቲዩብ ቻናል ነውና መጣችሁ ቤተሰብ እንድትሆኑ እንዲሁም ደግሞ እግዚአብሔር ስለአደረገላችሁ ነገር በአማርኛ በሂብሩም በፈልጋችሁትም ቋንቋ መጣችሁ መስከር ትችላላችሁ ብለሽ እስኪ ትንሽ አስተዋውቂልን። እሺ የሽ አሞቴ ዩቲዩብ ሸኒካ የቅዱሳን ዝክር አውት ሻፍ ሊልሞታሞን አለይሙና ከሙባን በሚውሃል ለሚሸ ሚትከሸ በሸፋ አምሃሪት እዚ כל מי שרוצה להגיד ללמד אחרים לתת תשובה על מה שקיבלה מאלוהים על תפילות שהתגשמו לבוא לדבר איתו שם גם בעברית וכמובן ללמוד על האמונה, ואני אישית למדתי המון מהאנשים שבאים ומתראיינים אצלו. אז אני ממליצה מאוד, כל העולם עוקב אחריו, אז אני ממליצה לכם גם לעקוב אחריו ולהרוויח המון. בעזרת השם, תודה רבה. በበካሻ በቢስራት ይያልሽ በጣም ነው እናመሰግነው በእውነት አንደኛ ጥሬና ክብረሽ ወደዚህ ስለመጣሽ ሁለተኛ ደረጃ ደግሞ በእስራኤልኛ ቋንቋ መጣችሁ እዚህ የቅዱሳን ዝክር ተከታተሉ በጣም ብዙ ታምራት እየተደረገ ነው የቅዱሳኑን ገለ ድርሳናት ስንክሳሩን መልካቸውን ምስጋናቸውን ውዳሴያቸውን ለጌታ ለቤ ዘመናቸውን እየሰጡ እግዚአብሔር ደግሞ ቃል ኪዳን የገባላቸው ይሄንን ሰምተው እንዲድኑ በጣም ትንሽ ቁጥር አይደለም ይሄንን ፕሮግራም ይከታተሉ ከእስራኤልም በጣም ብዙ ልጆች አሉ በቅርብ ደግሞ ይሰጣሉ ምስክርነት በርግጥ እንግዲህ አገልግሎት የጋራ ስለሆነ ያው ዛሬ አንቺን አስቀድመናል ማለት ነው በጣም ጥሩ እናሰግናለን ስለዚህ ስደት እንዴት ነው እስራኤል ሀገር መምጣት ለሚፈልጉ ከመምጣታቸው በፊት ምን ማድረግ አለባቸው ታያለሽ አንደኛ ሁለተኛ ደግሞ ከመጡ በኋላ በፊትም እንዲያው እስራኤል ማለት እቺ ነች እኮ ብለሽ የምትገልጫት እስኪ ትንሽ ቃላት ግለጫት እውነት ለመናገር እዚህ በሚመጡበት ሰዓት ኢየሩሳሌም ደረሱ በጣም ብዙ ኢትዮጵያውያኖች አሉ። በጣም ደስ የሚለው እስራኤል መንገድ ላይ ያገኘውን አበሻውን ስትጠይቅ በትህትና የሚያገለግል ህዝብ ነው ያለው በትህትና የሚያግዝ የሚተባበር ብዙ ጊዜ በአስጎብኝ ድርጅቶች ሲመጡ በጣም የተጨናነቀ ጊዜ ነው ያላቸውና እን የሚችሉ ሰዎች በግላቸው ራሳቸው ጊዜ ይዘው መጥተው ተረጋግተው የሚያገር በደንብ ገብቷቸው ቦታው ተረጋጋ መንፈስ ቢያዩ ነው የምለው እኔ በጣም ብዙ የሚተባበሩ ወገኖች አሉ። በተጨማሪ እስራኤል ሁለተኛው የኢትዮጵያ ናት ማለት ይቻላል በአኗኗር ደረጃ ኢትዮጵያኑ ባህሉ እንዳለ ማለት አብዛኛው ቤተ እስራኤልም የመጣው ለሀገር ነው ያን ባህል እንደተያዘ ያለው አልጠፋምና በብዙ ነገር ሁለተኛው ኢትዮጵያ ናት እስራኤል በብዙ መንገድ ማለት ነው የሚችሉ ሰዎች ሰፊ ጊዜ መጥተው በደንብ እስራኤልን አውቀው ይሄዱ ደስ ይለኛል እሱ እንዳለው ነው አንዲያ እዛ ለመምጣት ለመኖር ሲያስቡ ምን ቅድመ ዝግጅት ያድርጉ ቋንቋ ይማሩ ስለ ሀገሩ ማወቅ አለባቸው ስደት ምንድነው አሁን ብዙ ጊዜ በአረብ ሀገር ያሉት እህቶች ካላችሁበት ከመጣችሁበት ጊዜ አንስቶ ቋንቋ መማር አለባችሁ ለቋንቋ ቦታ ስጡ ምክንያቱም አሁን ቋንቋ ስለቻልሽ ይተሰማሻል የትኛውን ቦታ ሄደሽ የፈለግሽውን የማድረግ ነገር አይተሰማሽም እሱ ነገር ወና ነው
ቋንቋ መቻል በጣም አስፈላጊ ነገር ነው። ግን ደግሞ የሀገሪቱን ህግ አውቀው ቢመጡ ነው ምለው። በተለይ በወረቀት ፕሮሰስ ጉዳይ ላይ በብዙ መንገድ በጣም ከባድ ነገር ነው ያለው እዚህ እና ያንን አውቀውት አምነውበት ተቀብለውት ያንን ነገር ዋጋ ለመክፈል ዝግጁ ሆነው መምጣት ያለባቸው። ምክንያቱም ከመጡ በኋላ ብዙ የሚሰላሰላቸው ያለው ብዙ ተስፋ የሚቆርጡ ልጆች ያለና ከመጀመሪያው አውቀውት አምነውበት ከመጡ ሁሉም ነገር ቀላል ይሆናል እና ስለ ሀገሪቱ ህግ ጎግል ላይ እንኳን ገብተው ብዙ ነገር ማችላሉ እና በደንብ ስለ ሀገሪቱ ህግ ቢመጡ መጡ። ስለዚህ መቻኮል የለባቸውም። ከመጣቸው አይቀር ደግሞ መልካም። እስራኤል እንደው በመኖርሽ ግን ምን ይሰማሻል? እንግዲህ በጣም አንድ ክርስቲያን በጣም በቃ ህልሙ የት ነው መሄድ የምትፈልገው ቢባል እስራኤል ኢየሩሳሌም መጥቶ መሳለም ነው የምፈልገው። እና አንቺ እዛ ነው የምትኖሪው፣ ምን ይሰማሻል? ወዛ ውጭ ነው እንደሚናፍቋት አይነት ስሜት ነው ያለሽ ወይስ በቃ ስለምትኖሪ ያው በቃ ተለማምደሽዋል? ልክ አሁን ጎንደር ስንኖር ፋሲል ግንብ እኔ ገብቼ አላቅም። ፋሲል ግንብ እኔ ሄጄ የገባሁት በዚሁ አጋጣሚ እውነቱ መነጋገር ማለት ነው። እና ፋሲል ግንብን ያየሁት ከ15 ዓመት ከስደት በኋላ መጥቼ ነው። ከእጅ ያለ ወርቅ እንደ ብር ይቆጠራል የሚል አባባል አለ እና እስራኤል ስትኖር እንዴት ነው? እስኪ ንገሪኝ። አይ በመንፈሳዊነት ስናየው በጣም እድለኛ ነው የሚሰማኝ እዚህ በመኖሬ። እንደውም መጀመሪያ ላይ እንደመጣሁ አካባቢ ያው አዲስ ለሀገሩ አዲስ ሲሆን፣ በዛ ላይ ልጅነቱ ማንና ቤተሰብ ይናፍቃል። ቃል ለመመለስ ሁሉ አስብ ነበር። በጣም በጣም ያው ከቤተሰብ ናፍቆት ብዙ እንትኖች ይመጣል፣ ውሳኔዎችና የሆነ ጊዜ በመጣው በስድስት ወር አካባቢ ደብረ ታቦር ጉዞ ነበር እና ታቦር ተራራ ሄድን። እዛ ቦታ ደርሼ ስመለስ በቃ ያገኘሁት ነገር እኔ ብቻ ነኝ በቃ የምረዳው። ማለት በቃላት ለማስረዳት ራሱ ይከብደኛል። አንደኛ ብዙ ቤተክርስቲያን ሄዳለው ልጅ እያለው ጀምሮ ምናምን፣ ግን ይህን ያክል ስለ እምነት ምን ጠልቅ ያለ ነገር የለኝም። ልጆች ሆነን ያው እሁድ ሄዶ ማያስቀድስ የማይቆር ልጅ የለም። በደንብ ጠለቅ ያለ ነገር ግን አልነበረምና ከዛ በኋላ ግን በጣም ፍላጎት እየሰፋ እዛ ደግሞ ታቦር ተራራ በሄድኩበት ሰዓት ደግሞ እኔ ያደኩበት አካባቢ ላይ የአብነት ትምህርት ቤት ነበረ እና የምንታ ስብሐት የሚባሉ ትልቅ አባት ነበሩ። በአመት አንዴ የደብረ ታቦር ይዘክራሉ። በጣም ትልቅ ድግስ ሆኖ ይዘክራሉ እና ልጅ ሆኜ ጀምሮ ያንን ታሪክ እንሰማለን፣ ይነግሩናል አባታችን። በዛ ሰዓት በቃ እሳቸው የነገሩኝን ታሪክ እዛ ቦታ ላይ ቆሜ ሳየው ራሴ አለቀሱ። የማይገባኝ ቦታ ላይ ነው የቆምኩት። ምክንያቱም እሳቸው በመጽሐፍ የሚያውቁት በታሪክና ልጆቹን በሚያስተምሩበት መንገድ የሚረዱት እና እሳቸው ነው ከኔ በለጠ እዚህ ቦታ ላይ መቆም የነበረባቸው ናቸው እና በጣም ደስ የሚል ነገር አለው። ከዛ በኋላ ብዙ ቦታዎች አሉ እንግዲህ ላንተ አልነግርህም። በመጽሐፍ የምናውቃቸውን ታሪኮች በእግራችን ቆመን ስናየው በጣም በጣም ደስ የሚል ስሜት ነው ያለው። ማለት በቃላት ለማስረዳትም ይከብዳል ከሚገባን በላይ ያደረገ ግሩም ነው። ደስ በሚል አገላለጥ ነው። ስለዚህ እዛ ቦታ ላይ ስላለሁ እግዚአብሔርን አመሰግናለሁ። ክርስቶስ ያስተማረበት፣ ክርስቶስ በኪደተ እግሩ የተመላለሰበት፣ እናታችን ቅድስት ድንግል ማርያም ጋር ከቅዱሳን ሐዋርያት ጋር ሆኖ ያስተማረበት፣ ብዙ ገቢረ ታምራትን ያደረገበት ቦታ ታላቅ ቦታ ነው። አንደኛው ለጉብኝት ለበረከት፣ አንደኛው ግን ለባር ሚጽፋ። ቅድም እንደገለ መግለጽ እንደሞከርኩት ሄጄ ነበር እና በጣም አሁንም ድረስ ይናፍቀኛል። እንዲያውም የዛሬ ዓመት
ከልጆቼ ጋር ፕሮግራም አርገን ነበር እንዲያውም የሆኑ ግሩፕ ልጆች እስራኤል ሚኖሩ ጋብዘውን ነበርና ግን አልተመቻቸልንም እግዚአብሔር ቢረዳ ደግሞ እንመጣለን ፍቃድ ይሁንና ማለት ነውና በተለይ የኒዋ መግደላዊት ልጅ ሄደን መጽሐፍ ቅዱስን እየገለጠን ክርስቶስን ማየት እኮ ነው እስራኤል ትላለች በጣም የሚገርመውና እያንዳንዱን ቦታ ሚስ ማድረግ አልፈልግም ክርስቶስ የቆመበት ቦታ ላይ መቆም ፈልጋለሁ የተቀመጠበት ቦታ መቀመጥ ፈልጋለሁ የሚያድርበት ቦታ ማደር ፈልጋለሁ አይኑን እውሩን ያበራበት ቦታ ማየት የተሰቀለበትን ማየት ፈልጋለሁ ፔኑ ህመሙ እንዲሰማኝ ፈልጋለሁ የሆነ ነገር እንድታሸክሙኝ ፈልጋለሁ ማልቀስ ፈልጋለሁ ትላለችና መታደል ነው ስለእውነት ክርስቶስ ለኛ ያደረገልን ታላቅ ገቢራ ታምራት ያለበት ቦታ የተወለደበት ቤተልሔም ኢየሱስ ክርስቶስ አምላካችን ቦታ መዋል በራሱ ዝም ብሎ የተባረከ መሬት ነው እውነት ነው ስለዚህ እድለኛ ነሽ ለማለት ወዳለሁ ና እድለኛ ነሽ ምን ይባላል በእስራኤልኛ ባት ማዛል ባት ማዛል ባት ማዛል ያ ስለዚህ አት ባት ማዛል ማለት ይቻላል ቱዳረባ መልካም ዛሬ ወደዚህ ለመመስከር እንዴት መጣሽ? ብዙ ምክንያት አለኝ ግን ደግሞ ምክንያቴ በቅርብ ተደረገልኝ ነውና በቲክቶክ አማካኝነት ምስክር ሲሰማና ዶክተር ፍስሐ ሳይሆን ኖርማሊ FSH ነው ፍቃደ ስላሴ ለማለት ነው የዶክተር ፍቃደ ስላሴ ነው ያው ዶክተር በዚህ በቲክቶክ መንደር ለህሙማን አድቫይዝ የሚያደርግ ምክር የሚሰጥ ታላቅ ወንድማችን ነው እንዲሁም ደግሞ ዲያቆን ነው በዚህ አጋጣሚ በሁለቱም ወገን የተሳለ ነው በቅርብ ቀን ደግሞ መጥቶ ታይታላችሁ ይመጣል እና እሱ ሲያስተምር ህክምናውን ትቶ ይቀርታል አስቆምሽ ነው በጣም የሚገርመው ወንድማችን እንግዲህ አትበለኝ እርሶ እንዳለለው ስለከረከለኝ ነውና ሊያከማቸው እንዲህ ልታደርጉ እንደዚህ ብታደርጉ መልካም ነው ብሎ ይሄድና መጨረሻ ላይ ግን ይዘጋውም ሆነ የሚያጠናቀቀው በቃለ እግዚአብሔር ነው በተለይ በእምነታቸው ሰዎች በጸበልና በእምነት እንዲገደፍ ማለትም በእግዚአብሔር እግዚአብሔር በሚሰጠው ፈውስ ሙሉ በሙሉ መደገፍ ሌላውን ቀሪውን እሱ የፈቀደውን በሰዎች ያለውን እንዲወስዱ ነው የሚጋብዛቸውና እንግዲህ እህታችን ያው ስለጀመርሽ ነው ይሄንን ምክር ሲሰጥ ነው ከምክሩ ይልቅ አስፕሪን ወይም ደሞ ዳፋልጎን ወይም እንዲህ አይነት ኦፕሬሽን አርክ ከማለክል እንደዚህ አይነት ጸበል አለኝም ብዙ ደክሜ ዶክተር በመሆኔ ብቻ አይደለም ከቤተ እግዚአብሔር ያገኘሁት ይሄ አለ ብሎ ሲናገር ይመስለኛል እስቲቀጥል አንተ ነው እኔም እንዛ ላይ የተሳተፍኩት ልጄን በተደጋጋሚ ያመማት መፍትሄ ባገኝ ነበር እየተከታተልኩኝ ነበር ግን ስለ ጸበል ሲናገር ቀጥታ በቃ በቃ ልጄን ይሻላል ማለት በዛች ደቂቃ ማለት እንዳጋጣሚ ደግሞ የገለጸው የህመም አይነት ልጄ የተቸገረች ነገር ነውና ለብዙ ጊዜ ምክንያቱን አላውቁም ነበር ዶክተሮች እና አስም ነው ብለዋት ያስም መድኃኒት ትወስዳለች ያስም መድኃኒት ደግሞ ሳይድ በጣም ከባድ ነው ለልብ ብዙ ጊዜ ወስደው ግን አያሽ ለዛ ለካ ችግሩ ሌላ ሌላ እጸልያለሁ በጣም እንዳንምረን ይሄዳለሁ ጠይቃለሁ በጣም አምኜ ነው ጠይቀው እንደሚደረግም አምናና እኛ ከንካራ አይደለም ሳይሆን ግን አምናለሁ እግዚአብሔር እንደሚሰማናልና ዋክኔ ልጅ ችግሯን እንኳን ምንም ሆነ እንዳቀው እያልኩ ከዛም ከሁለት ቀን ከሶስት ቀን በኋላ እንደዛው ተነሳባትና ሐኪም ቤት ድጋሚ ስንሄድ ችግሩ በጣም ካልነው ካሰብነው የተለየ ነው ችግሩ ሪፍሉክስ ይባላል ምግብ ስትመገብ ወደ ሳምባው ይሄዳልና
ያነው የሚያስቸግራት ያፈናፈና ዲያውዲያው መተንፈስ አትችልም እና እና ምን ይሻላል ሲመስለው ምንድነው በሚልበት ሰዓት ማይቋረጥ ቀረጥ ከን ያዘዛዘላት ሁልጊዜ ከምግብ በፊት ተወስደዋለች ግማሽ ሰዓት አስቀድማ ተወስድና ከዛ በኋላ ነው የምትችለው መድኃኒቱን ከወሰደች ችግር ይሻላል ግን በቋሚነት መድኃኒቱን መውሰድ አለባት የስንት አመት ልጅ ነች ይሄ ደግሞ 11 አመት ታመት ነው ሆና ታመራለች ወደ 12 እየቀረበችና እና በጣም ጨነቀኝ ያቱም ሁሌ ሁሌ ታማሚ ኖሮበት ህይወት ከባድ አመና በጣም ጸሎት አደርጋለሁ ከዛም ዶክተር ቤት እንደዚህ መፍትሄ ባገኝ ላይ ከታተር ያለው ስለ ጸሎት አበክረነና እና ቀጥታ ሀዲን ደውዬ የእግዚአብሔር አብ ተላላኪ ወዲያውኑ ላከችልኝ ከስንት ጊዜ በኋላ ነው ወዲያውኑ መድኃኒቱን ሰጠዋል መድኃኒቱን ሰጣቋርጭ ክኒኑን ጸበሉን ሰጫልኳል እና አምነሽ ጠጭ ስትጠጭ በደንብ አለሽ እንደምንሽ አምነሽ ጠጭ ታቋል ወደ 10 ቀን ምናምን አልፎ እስኪ ክኒኑን አቋርጭ ስላ ጸበሉን መጠጣት ጀመርኩበት ከነፍከኑን ያቋረጥኳለች ና 10 ቀን ጸበሉን እየጠጣች ክኒኑን አቋረጥኳለች ያ ነገር ጠፍቶ ና የሷ እምነት ተማመን ማራሱ ከኔ ነው የሚበለጠው ማለት ክኒኑን ሳታቋርጭ ጸበሉን ሰጅ ነበር ያለ ግን እሷ ክኒኑን አቋርጣለች ጸበሉን ሰደደች ዋላ አስካውን ድረስ እግዚአብሔር ተመስገን ይሁን የለም ነገር በፊት ግን ክኒኑን ሳትወስድ ከበላችሁ ግን ወዲያውኑ ትንፋሽ ተነነቃታል ምንም በቃ የትንፋሽ ማጣት ነውና እና ከባድ ነበር ያው አንዳንዴ ልጆች ታመሙ ራሳችን ታመም ይሻላልና የቤተሰብ በጣም ትልቁ ጭንቀት ልጆች ሲታመሙና በጣም ከባድ ነበር እኔ እግዚአብሔር ያደረገልኝ ብዙ ነገር መስክራለሁ በጣም ብዙ ነገር አድርጎልኛል ብዬ ከዛ መካከል አንዱን እንጂ በጣም ብዙ መስክር እንደሰጠው ብዙ ነገር አገራለሁ ተደረገልኝ ይሄንን የእግዚአብሔር አብን ጸበል እሷ ስትወስድ አሁን ምን ያክል ጊዜ ሆነት? ሁለት ወር አልቋታል ያለ መድኃኒት ከሁለት ወር በላይ ሆነ እና ዶክተሮቹን ሄደሽ ቼክ ታደርጋቸዋለሽ እና ምን ይሉሻል? ምንም በቃ አልሄድኩም ዶክተሮችም ማለት ድጋሚ ምክንያቱም ዶክተሩ ራሱ ምንድነው የክኒን ሳይድ ኢፌክት ምንድነው እየጠየቀኝና እኔ 30 አመት መድኃኒቱን ብቻ ነው ያለው ራሱ ማለት አዎ እሄ ችግር ስላለብኝ ምግብ ከመወሰድ በፊት ክኒን ወስዳለሁ ለ35 ሰው ምንም አይነት ሳይድ ኢፌክት አላመጣም ማለት እና አሁን ቀጣይ ወር አፕሪል ላይ ቼካፕ አላት የመጨረሻ እንግዲህ ምንድነው ያለው በዛሳን ግን ያለ ክኒን እንደዚህ ደረፍት ሳልጨነቅ የኖረች ነው ያለው እግዚአብሔር ይመስገን ይሄን መመስከር ፈልጌ ነው ከምንም በላይ በጣም ያስደነቀኝ ነገር ስለሆነ ከኔ ምን ደግሞ የኔ መጠንቀሩ እሷ ነች ልክ ይሄንን ስትነግሪያት በቃ እኔ እግዚአብሔርን አምናለሁ በዝራት አሸም ማለት አይደለም ባሩክ አሸም አይደለም ይባላል ባሩክ አሸም ምን ማለት ነው እስኪ እንደው ተርጉሚላችሁ እኔ በጣም እስራኤልኛ በጣም ስለቻልኩ እግዚአብሔር ይመስገን እግዚአብሔር ይመስገን ባሩክ አሸም ደስ ይላል ባሩክ አሸም አሁንም እስራኤልን የባረከ እኛንም ሁላችንም ይባርከን በእያለንበት እየሰማችሁት ያለው ይሄ ታላቅነት ነው በእውነት ሰው በእግዚአብሔር መደገፍ አለበት የዓለም ነገር ስለ ዓለም ነው ለጊዜያዊ ነገር ነው እና ሊሚት ናቸው አይችሉም ማለትም በእውነት ለመናገር ሄደን እንኳን አሞኛል ብሎ የሆነ መተንፈሻ ቦታ ማግኘታችን በራሱ
دكتوروچن አመሰግናቸዋለሁ ጅግጅግ አርገን እንጸልይላቸው ጸጋውን እንዲሰጣቸው የኡነት የሆነ መዳንት ምክንያቱም በመሳሳትም ብዙን ያጠፉት ነው ይሆናል በማለት ደስ የሚለው እነሱ ነው ብለው አራት ነጥብ አይናገሩ ፕሮባብሊ የሚለው ነገር ነው ይሆናል ተብሎ ወደሚል ግምት ነው የሚያስቀምጡ እንጂ አራት ነጥብ ነው አይሉ ይሄ በጣም አደንቃቸዋለሁ ምክንያቱም አራት ነጥብ ነው ብሎ የሚናገሩ አንድ እግዚአብሔር ብቻ ነው በእኛ ህይወት ውስጥ መወሰን የሚችል ኑ ወይ ና ብሎ መጥራት የሚችል እሱ ነው ሂድ ወይ ሂጂ ብሎ መወሰን የሚችለው አንድ እግዚአብሔር ብቻ ነው የፈጠረን ስለኛ ጉዳይ የኛን ጉዳይ ያውቃል የሚል ግምት የለኝም እና እቺ 16 11 አመት ብላቴና ይሄን ነገር ስትነገር ያንቺ እምነት ሌላኛው ክፍል ቢሆንም ተቀባዩ የማያምን ከሆነ መዳኒቱ አይሰራም ክርስቶስ ጸበሉ ምንድነው ያላቸው ያመነ የተጠመቀ ነው ያለው እንጂ የተጠመቀ ይድናል አላለም ምክንያቱም የተጠመቀ ሁሉ አልዳነም ያመነ የተጠመቀ ግን ይድናል የዘላለም ህይወት ለማግኘት የክርስትናን በር ለማግኘት ክርስቶስ የተናገረው ነገር ምንድነው ያመነ የተጠመቀ ይድናል እኛ መጀመሪያ ስናምን ነው ምንድነው ካላመንን አንድንም መዳኒቱም አይሰራም ምክንያቱም ሳይኮሎጂካል ኢቭን እንኳን ባለማው بنመለከተው መዳኒቱን እንኳን بنወስተው ሳይኮሎጂካል ያሽልንም ብለን ከወሰድን መዳኒቱም አይደል የምንወስተው እነቴን እንደምናገረው እና ጸበል የምትወስዱ ሰዎች አምናችሁ ካላደረጋችሁት አታድርጉ እንዴው ሁሉ ማይቀርብ ለምን ታረጋላችሁ እንደዛም ሆኖ ደግሞ አይፈውሳችሁም እግዚአብሔር ምክንያቱም ያመነ የተጠመቀ ይድናል ያመነ አምኖ በእግዚአብሔር በእግዚአብሔር አብ አምኖ ጸበሉን የጠጣቸው ትንሽዋል ብላቴና ከዚህ ከምግብ አልፎ ወደ ሳምባ ሄደው ምክንያቱም ምግቡ አልፎ ወደ ጨጓራ ሄድ ሲገባው ሌላ መንገት ያሳተ ፈተና የሆናትን በሽታዎች ሁሉ አንድም ለጸጋም አንድም ለፈተና ፈተና ዳቪሎስ ናቸው በዚህ አጋጣሚ ምንም አይነት በሽታ ከዳቪሎስ ውጪ የለም ታቃለ ይሄን ታምኛለሽ በትክክል ዶክተሮችም ይሄን ያምናሉ እንዲያውም አንዳንድ ጊዜ ይላሉ እኮ ኦፕሬሽን ሊያደርጉስ አምላክን አነጋግረው ይላሉ ምናልባት የነሱ አምላክና የኛ አምላክ አንድ አይነት አይደለም እንደነ በፈቃደ ስላሴ አይነት አይደለም አሁን ሳቸው እኔም ሰነ በስማሙ ለመንፈስ ቅዱስ ብሎ ነው ኦፕሬሽን እርግጠኛ ነኝ የሚያደርጉኝና እኔም በስማሙ ለመንፈስ ቅዱስ ብዬ ነው እሳቸውም እንደዛው ነውና ግን አሁን በሌላ እምነት ውስጥ ያሉ ግን አሁን እንደው በዚህ አጋጣሚ ስለምሰማ ነው እስራኤል ሀገር ኦፕሬሽን ሲያረጉ ኮኦፕሬሽን በፊት ምንም በሂብሩና በኦሪት ቢሆንም ሳይጸልዩ የሰው ልጅ ሆድ አይከፍቱ ይሄን ታውቃለሽ በጣም ጎበዞች ናቸው በህክምና የእግዚአብሔር እጅ ቀደም ብለው ጸልየው ነው ኤሎሄም አንተ አይደል እስቲ በእስቲ ጸሎት እስቲ በእስራኤልኛ ትንሽ ወይን በእናትሽ ባርኪን እስቲ ትንሽ ሞክሪ ኤሎሄም ታዛውላን ነው ኮልማሲ በምንሰራው ሁሉ አንተ አግዘን ነው ያስቀድማል እግዚአብሔር በጣም ያስቀድማል ማለት ነገር ነገር ግን በብዛት ደግሞ አረብ ክርስቲያኖች እና አረብ ሙስሊሞች ዶክተሮች ብዙ አሉ በጣም ጆሽም ሸምታዎች ጋር ዞሮ ዞሮ ግን በእምነት ደረጃ ሁሉ የእምነቱ የሚያከብራት ሀገር ያለን እስራኤል እስራኤል በዚህ አጋጣሚ እንደው እንደው ይገርምሻል መጥምቀ መለኮትን ላነሳው እንግዲህ ሊወሳ ነው እና እኔ ብዙ ገዳም ሄጃለሁ ብዙ የጸበል ስፍራም ሄጃለሁ ብዙ ጸበል ጠጥቻለሁ አሁንም ጸበል በጣም ነው የምወደው ጸበል በጣም ጣጣለሁ የቅዱሳን ዝክር በደንብ ተከታታይ ያለሽ እዚህ በኋላ
በየቤታችን አንድ ብርጭቆ ያዘጋጀን የገርሉ የተነበበበትን በእምነት አምኖ የጠጣ ቢረጭ ቢጠመቅ ይላል በሰኔ ጎለጎታና በእነሱም ገር ላይ ተጽፏል ይሄ በቀደም ያለው በእምነት እምነት የሌለበት ጸበል እምነት የሌለበት እምነት የሌለበት ስጋው ደግሞ እምነት የሌለበት ክርስትና ዋጋ የለው በደንብ እንደናቅም ያስፈልገውና ሁለት የጸበል ስፍራዎች በጣም ይከብዱኛል ሁለት የጸበል ስፍራዎች በጣም ይከብዱኛል አንደኛው ጎንደር ባታ ምናልባት ሄደሽ ምታቂ ከሆነ ጎንደር ባታ ለማርያም እጅግ ታላቅ የፈውስ ቦታ እንዲያው በዚህ አጋጣሚ ስለ እናቴ ባታ ስናገር ቃላት ያጥረኛል ለምን እንደው ቃላት የሚያጥረኝ ባታ ነገሯ ወደ ማታ ይላሉ እናቶች ታቂያለሽ ባታ ነገሯ ወደ ማታ ይሏታል ነገሯት የማትረሳ በተለይ ለገበሬው ለምስኪኑ ህክምና ሄዶ ሆስፒታል ገብቶ አልጋ ማያዝ ለማይችለው የመዳኒት ወጪ አውጥቶ መግዛት ለማይችለው ዘመድ ለሌለው መጠጊያው ነች የጎንደር ባታ ማለት ነው በጣም የሚገርመው ነገር አንድም ሰው እዛ ደጇ ረቅቶ ጸበሏን ጠጥቶ ተጠምቆ ሳይፈወስ ይሄደ የለም እኔ እርግጠኛ ነኝ ያደኩበት ቦታም ስለሆነ አንድ ሁለተኛ በጣም የሚገርመው ያሁኑን አላውቅም እንጂ ድሮ ሊቃነ ጳጳሳት ሲታመሙ የትም ቦታ አይመከሩ ቀጥታ ወደ ጎንደር ባታ ነው የሚመጡት ነጠው ተጠምቀው ተሽሏቸው ነው የሚሄዱት ያሁኑን አላውቅም እኔ ድሮ ነው መናገረው እና የታመሙ በተለይ ስራየኛ የሚባል ይሄ ስራየኛ ማለት ሰዎች ስርምሰው ቅጠል በጥሰው አጋንን ጠርተው በመግብ በተለያየ ነገር በመጠጥ ሰውን የሚያሳብዱ ወይም ባጋንንት የሚያስሩ ወይም የተለያየ ነገር የሚያደርጉ የመቤቴን የድንግል ባታን ጸበል አንዷን ቢቀምስ ኃይል የለው ይሄውን የሚስጥር መተት የሚባለው በአሁን ሰዓት የምትቸገሩ ሰዎች ካላችሁ ስግደቱም ጸሎቱም እንዳለ ሆኖ እንዲያው ባካችሁን ከጎንደር ባታ ጸበል ብትልኩልኝ ብትሉና ብታስመጡና ቤታችሁን ራሳችሁን ብትጠመቁ ብትጠጡ ፈውሱን ታዩታላችሁ። አሁን ወደ ቀደመው ነገር ስመለስ የባታ ለማርያም ጸበል አንዷን ብርጭቆ ወንድ የሆነ ነው የሚጨርሳት። በጣም ከባድ ነው። በጣም እጅግ ጸበሉ የሚወጣው ከአለት ነው። በቦታው ተመላልሻለሁ። ቦታውንም በብዙ በረከት ሰርቻለሁ። እውነት ለመናገር ወደፊት አቀርብላችኋለሁ። ይቸገሩ ነበር ገንዳል ነበራቸውም የመጠመቂያ ስፍራል ነበር አሁን ትልቅ በቃ አሉ ከሚባሉት የጸበል ስፍራዎች አንዱ ነው ግን አልተነገረላትም በዚሁ አጋጣሚ እናቴ ልግለጻትና የበሽታ ይሄ ሆድ ውስጥ እርግጠኛ ነኝ ስሙን ስለማናቀው ነው ካንሰር ቢባል ምንድነሽ ቢባል እንደው ምን አለፋችሁ የሁሉም አይነት የበሽታ አይነቶች የሚፈወስበት ቦታ ነውና አደራችሁን ጎንደር ባታ በዚህ አጋጣሚ ስለ ጎንደር ባታ ስናገር HIV ቫይረስ ያላቸው ሰዎች ሂደው የሚፈወሱበት ቦታ እዛ ነው። እና እንደዚህ ያልኩ አንድ ቀን ሳስተመር በፌስቡክ ነበር ያኔ ልጅቷ ለከ HIV ቫይረስ ተጠቂ ነች እና በውስጥ መጣችና እባክህ ለሰው እንዳትናገርብኝ እኔ እንደዚህ አድርገው ሰዎች ደፍረው የሚያሳዝን ታሪክ ነው ያላት። ከዛ በኋላ በልጅነቷ በ13 አመቷ ብዙ ነገር ተደርጋለች እጅግ የሚያም ነገር ነው። ከዛ በኋላ ከሀገር ወጣ በዚህ በሽታ ተጠቅታ ለብዙ ነው የደፈሯት ያን ለመሸፈን በሽተኛ እንደሆነ ሲያቁ ብር አወጣጥተው ወደ አረብ ሀገር ላኳት። ከዛ በኋላ በየቀኑ ሰውነቷ እየቀነሰ በሽታውን ታቁታላችሁ ምን እንደሚያደርግ ህክምና በለለበት ከዛ ላይ ስራ ተጨምሮበት በጣም ተሰቃይታ ስለነበረ እኔ በእንባ ነበር ምሰማት የነበረው ልጅቷን እና እህቴ የለም ግድ የለሽም እኔ ከእግዚአብሔር በታች በእምነት የማምነው ቦታ ጎንደር ባታ ሂጅ ለእሷ ንገሪያት አልኳት። ኢትዮጵያ ስቴድ እናትና አባቶቿን ተቀበሉኝ አለቻቸው። ወደ ቤቷም እንኳን አልገባችም ቀጥ ብላ ወደ ባታ ሄደችው።
እንዴው ይሄን ስትሰሙልል ብላችሁ እንደምታመሰግኑ ተስፋ አረጋለሁ። ያው እንግዲህ ጾም ነው ለላ አንለም። ሄዳ ሁለት ሳምንት ነው ተጠመቀችው። ሁለት ሳምንት ነው ተጠጣ። እንደነገርኳችሁ ገና ስትጠጡት ከሆድ ውስጥ ያለ ነገር መቀመጥ አይችልም። እንደ እንቁላል እየመሰለ እንደ ባብ ዘንዶ እየመሰለ እንዴው ምን ተነግሮ አልተነገረላት። አሁን በቅርብ የመጡ ገዳም አንዳንድ አገልግሎቶች ስላገልግሎታቸው በቪዲዮ ሲያቀርቡ ስናይ ዋው ብለናል አይደል? ለባት አልተነገረላት። ዘንዶስ ከነምናምኑስ ከነንቁላሉ እባብስ ከነምናምኑ ይሄ ትንኞች ምናምን ብሪራቢሮ አረስንት ነገር በከሆድ ሆዶችን እንደገና ሰው ይሁን አጋንንት ያስረግዛ ይታወቀም ስንት ነገር በቃ በማህፀናቸው የሚያጠው። ይህ ሁሉ ግን እንደ ዶክመንታሪ ተቀርጾላት ተነግሮላት ያቅ አጋጣሚውን ተጠቅሚልን ነገርና በጣም በሚገርማችሁ እህታችን ሄደች። ሁለት ሳምንት ተጠመቀች። ሁለት ሳምንት ጠጣች። እስቲ እግዚአብሔርን ፈትነዋል አለች። እግዚአብሔር ምንድነው ያለው? እስቲ አስራት በኩራቱን ያውጣና ባልመልስለት እኔን ይክሰሰኝላል በትንቢተ ሚልኪያስ ምዕራፍ 4 ላይ። እግዚአብሔር ተከሳሽ ሆኖ ሊቀርባል። እናንተ በእምነታችሁ ሄዳችሁ እግዚአብሔር ባያደርግ እግዚአብሔርን ክሰሱት። የኔና የእናንተ እምነት መጉደል ነው ነገሮችን ሁሉ እንዳይፈጸሙ ያደረገውና እህታችን በጣም እጅግ በሚገርምሽ ሁኔታ ሄደች። አዲስ አበባ ተመልሳ ኤችአይቪ ቫይረስ ቼክ አደረገች ነፃ ሆነች። በዝራ ታሸ ማለት ነው። ኤሎሄም ጋዶላ እስቲ ምንድነው ባታ ባታ ታላቅ ነች በሊ በእናዚ በእንተ በየብሩ ባታ ግዶላ እውነት ነው ባታ ግዶላ። እዩ ብር የላትም ዘመድ የላትም። በምንድን ነው ያወቀው ብትሉኝ እኔ የዛሬ 15 አመት እዛ ወደ ዚጸበል ሲሄድ ከብዙ አመት በኋላ ቆሜ HIV ቫይረስ በደሞ ውስጥ የተቀመጥኩት እኔ ነኝ ሲል ሰማሁት። እጅግ የሚገርማችሁ ነው በHIV ቫይረስ የተያዛችሁ ሰዎች ካንሰር የተለያየ ነገር ያለባችሁ አደራችሁ በዚሁም ይህን ምስክርነት አድርሱልኝ። እዛው ቆሜ የተጠመቀች 8 አመት በደሞ ውስጥ የተቀመጥኩት የHIV ቫይረስ እኔ ነኝ አለ። አሁን ይሄንን ማን ያምናል በመቤቴ? እና ባታ ታላቅ ፈውስ ተጣለች። እኔ ስመጣ ወደና አንቺ ባታ ለማርያም ጸበሏ እጅግ ከባድ ነው ፈተና አለበት ለመሄድ። በአሁን ሰዓት እንግዲህ ጦርነት ላይ ነው ያለው። እንግዲህ መሄድ የሚችሉ በርሚል ጊዮርጊስ መሄድ ከቻላችሁ ባታ ቅርብ ነው እውነት ለመናገርና ባታን እያለፋችሁ ነው ብዙ ቦታ የምትሄዱት። እሷ አልተቀየመቻችሁም? እናቴ ድንግል ማርያም አትቀየምም። እመቤቴ አትቀየምም። ግን አትለፏት። ሄዳችሁ ባታ ተጠመቁ። ባታ እኔ በጣም የሚገርምሽ አመታዊ ክብረ በዓሏ ሲሆን ሰውና ከብት እኩል የሚያከብርበት ነው። ለምን? ገበሬው ስለተደረገለት ጥማዱን በሬን ጃሬን እሰጣለሁ ቀዮን እሰጣለሁ ስማላችሁ የበሬዎች ይሄን እሰጣለሁ ብሎ በደስታ ማለት ነው ሽባውን እየተረተረች ጎባጣውን እያቀናች ህመምተኞቹ አሁን በአሁኑ ሳይንስ ስም ካንሰር ምናምን የተለያየ ነው እሱን ሁሉ ነበር የምትፈውሳቸውና ስለሚደሰቱ ከብታቸውን በጋቸውን ዶሮአቸውን እንቁላል የሚሉ አሉ እቅፍ ይዘው የሚመጡ አሉ በቃ ጥልቅልቅ ነው የሚለው በጣም በእውነት ለመናገርና ይሄን አጋጣሚ ነው። ስለዚህ ለምንድን ነው ይሄን ያልከኝ ካልሽኝ እጅግ የሚገርመው ነገር ጸበሏ እናንተ ጋር ካለው መጥምቀ መለኮት ቅዱስ ዮሐንስ እሱ ሲያስተምርበት እሱ ሲኖርበት አንዴ ምንጭ የሆነች አንዴ ሞሃ የሆነች አንዴ ማር የሆነች አንዴ ሞተት የሆነች ሲጠጣት የነበረች አሁንም በካቶሊኮች በስር ነው ያለችው በጣሊያኖች ጣሊያኖች ናቸው ሂጄ ነበር። የሚገርመው ነገር ስለዚህ ጸበል ስናገር ሄጄ ሰው ያስገቡም እና ለምንድን ነው ማያስገቡት ቢስጠይቃት የማያስገቡት እዛ ሰው ሲገቡ መንፈስ ያለባቸው ሰዎች ይጮሃሉ። አዎ እና ነጩ ደግሞ ይሄን አይፈልግም አልፈልግም ብለው እንዳይመጡብን ብለው ከልክለዋል አሉኝ። በጣም በዚህ አጋጣሚ ቋንቋ ጥሩ ነው ብያቸዋለሁ። መግቢያ በር ላይ ስገባ ቦንጆር ነው እየበጠለኝ ጀመርኩት ማለት ነው። ከዛ
تعلاني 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 ويني مسلك واتشوم جبا يه عت جبا عت كم تبي ينبر يلا مستيق زاهر مسرع ومسرع يالله بيه هيركو بتعلاني يا نجاقر ياتشو جبا تتأمكي سبلون ستتة ألشالكم تتتة بتأم كبار نبرة لك يبعتان سبل أكون يالكو بت بتأم يقرر ما ينونا عدراشين يمتمك أملاكوتن يكدوس يوهنس زايدش سبل بتتأمكي بيشال كالشال شدقمو سبلون كارتش ببيتاتشوه نتتات بيشي للجيشم انديهم لانشيم لاندازو لتشقر سوچ بتاقشاتشو بتأم دسي لينيال مكنياتو اني هي جببوتاو ያየው ስለሆነ ነው ይሄንን ስለዚህ ጸበል የተናገርኩትና መጥምቀ መለኮት እዛ ላይ በጣም የሚገርመው ነገር ነጮችን አደንቃቸዋለሁ አለቱን ቦርቡረው አለቱን ጎሮ ገንድ አርገውት በመሰላል መወጣጫ አርገው ስትጠመቂ በቃ የሚሰማሽ ስሜት በጣም ይበርድ ነበር ክረምት ነበር የመጣውት ለገና ነበር የመጣውት ብርዱን ታቀዋል በዛን የተጠመኩት እ يا وقت ما تعمل يا جزء كذا እግዚአብሔር አሁን ያንቺን እምነትሽን ያደነቀው እንጂ እግዚአብሔር በእናንተ ቤት ውስጥ አለ እግዚአብሔር ባንቺ ልብ ውስጥ ባንቺ ልጅ ውስጥ አለ እምነታችሁን ግን ቴስት ያደርጋል የሚወደውን ይፈትናል አብርሃምን ፈትኖታል ልጅ አንድ ልጅ ሰጦ ልጅን አመጣሉ የሚወደውን ይዩን ፈትኖታል የምንፈተንበት አጋጣሚ እንዳለ እናስብ ለጸጋ ማለት ነው ይሄንን እንደ መከራ እንደ ችግር እንደ ተቀሰፈን አርገን አንቁጠረው ብዙ ጊዜ አሁን የተቸገረው ነገር ምንድነው ሁለት አይነት ነው የጸጋል ይሄውን ጸጋሽ ሊሆን ይችላል እንዲ ተፈተነሽ ዳቢሎስ እስቲ ታያለ ኢዮብን እኮ ልጆቹን ብትወስድ ይክዳሃል አለው አይደል ኢዮብን እኮ ጤናውን ብትወስድ ይክዳሃል አለው ኢዮብን እኮ ሀብት ንብረቱን ብትወስድ አለው እስከሚስቱ ሁሉን ወሰደ እግዚአብሔር ሰጠ እግዚአብሔር ወሰደ እኛ መምነታችን ነው የሚያደነንና እጅግ በጣም ይገርማል ሌላስ ምን ተመስክራለሽ አጣሚ ተጨማሪ መስከረነት እንሰጠው ማልቀስ ይፈቀዳል ማልቀስ ይፈቀዳል ኢሞሽናል ኮንሽ ተናገሪ አደብቂው ምክንያቱም ያንቺ ስብከት ያንቺ ስብከት ያንቺ ምስክርነት ብዙ ነፍሳት አሉ አሁን የመጣሽበት ለመታየት ወለላ አይደለም እግዚአብሔር ያድናል እናቶች ሲመስክሩ በእውነት በጣም ነው የሚገርሙኝ ባውደ ምረት ላይ ከእንባ ጋር ከእልልታ ጋር ከጮህት ጋር የተኛውን ሁሉ ነው የሚቀሰቅሱት እና ለዛ ነው ቀጥይ ولكن هذا هو المكان الذي يجعل هذا المكان
ከዛ በጠዋት ጠዋት ነው እንዳጋጣሚ መኪና አልነበረኝም ተከራይቼ ትንሽ የነዳው በጠዋት ደረስ ገና አልተከፈተም ያው ታቃላቃለ ኬላው አይከፈትም በሰዓት ሰዓት ነው የሚከፍቱት ጠብቄ ገባው ማንም አልነበረም በቃ የመጀመሪያው ሆኜ ነበርኩ ገባው ተጠምቄ ወጣሁ እያለቀስኩኝ ነበር ይሄንን ምን ከሁለት አመት ከምናምን ስቃይ በኋላ ነው ያደረኩት ማለት እና ተጠምቄ ስወጣ በቃ የሆነ ካንተ ላይ የሚወርድ የሆነ የሚቀልህ ነገር አለና የአይነት ስሜት ከጀርባዬ የሆነ ነገር የለቀቀኝ እንደሆነ አይነት ነው የሚሰማኝና በቃ አንተ ነህ መፍትሄ በቃ እግዚአብሔር ሆይ ፈውሰኝ አምናለሁ በዚህ እንደምትፈውሰኝ አምናለሁ ይሄንን ያልኩ ነበር እንደምጠመቁ ከዛ በኋላ የለም ያህመም ጠፋ በቃ የሆነ ሰዓት ላይ ስንታመት በኋላ ትንሽ ማለት ግን ያህመም ደግሞ እንደ በግብም ማስተኛ ምናምን አይደለም እና ያኖክ ሳስታውሰው ምን ያህል እግዚአብሔር እኔ ወደ ወደ በጣም መደስ እንደፈለገ መስመሬን መሳት እንደሌለብኝ አንዳንዴ ለስጋችን ስራ ቢዚ ሆነን ምናምን ያል ማስቀደም ያለብን እንትን መቅደም የለብን እናስቀድማለን እና እንሳሳሳታለን። ያ ወቅት ደግሞ በጣም ረጅም ሰዓት የምሰራበት ከእግዚአብሔር ቤት የራቁበት ጊዜ ነበረና ከእግዚአብሔር ቤት የራቁበት ስትይ ምን ታረጊ ነበረ? ለምሳሌ ያክል በዛውም የምስክርነትሽ አሁን ለምሳሌ እኔ ምጠጣ ከሆነ ጠጣ ነበረ፣ የማጨስ ከሆነ አጨስ ነበረ፣ ዝሙት ምፈጸም ከሆነ ዝሙት ፈጸም ነበረ፣ ወይም ደግሞ ዲስኮቴክ በጨለማ እየተዘጋጀ ጭፈራ ቤት ከሚሄዱት ዋሸሸው ገዳም ወይም ሌላ ነገር እናደርጋለን እና የእግዚአብሔር ክብሩን አሳንሰ ነው ሊሆን ይችላል። እና እንዲያ በዛን ሰዓት ከእግዚአብሔር ረቄ ነበር ስቲ ከጸሎት ነው የራቅሽው ወይስ ምንድን ነው? እስቲ አስረጅ ይቻላል። ጸሎት ቤተክርስቲያን ሄዶ ማስቀደስ ቀነስኩ እንጂ በጣም ረጅም ሰዓት ሰራ ነበር። ብዙ ሰዓት ሰራ ነበር። ከዛ አንጻር ነው እንጂ እንደዛ አይነት ስህተት ውስጥ እግዚአብሔር ይመስገን አልወደቁም። የስራት አሸም ጀምሮ የነበረኝ ህይወት ከዛ መስመር እንዳልወጣ ሆኜ የታነጽኩበት ነገር አለ እና እግዚአብሔር ይመስገን ከዛ መስመር እንዳልወጣ የጠበቀኝ ነገር እና ራኩት ያው ከቤተክርስቲያን በጣም ነበረ። አንዳንዴ ደግሞ ሰዎች ምሳሌ ማድረግ ትልቅ ስህተት ነው እና አንዳንድ ችግሮች ነበሩ ቤተክርስቲያን ላይ እና ያንን መንፈስ ልታድስ ሄደ። እግዚአብሔር ቃል ለመስማት ለመረጋጋት መንፈስን አድሰን ለመውጣት ሄደ። ማየት የሌለብህን ነገር አይገር መጣለህ ወይ ጸብ አባቶች መካከል ምናምን እንደዚ አይነት ነገሮች ነበሩ እና ያን ሳይ ራኩ በቃ ትኩረቴ ስራ ላይ ብቻ ነበር መሰለኝ እና አሁን ላይ ቆሜ ሳየው በጣም ትልቅ ስህተት የሚሰራው በሰዓቱ ምክንያቱም ሰዎች ምሳሌ ማድረግ አንችልም ከቃሉ እንጂ ከሰዎቹ ጋር አይደለም። እግዚአብሔርን ነው እንጂ ሁላችን ስጋ ለባሽ ደካሞች ነን። ሁሉም ስለ ሳይጠፋ ነው ጎደሎነት አለብን እና ሰዎችን ምሳሌ ማድረግም በጣም ትልቅ ስህተት ነው እና ያ ወቅት ይጸጽተኛል። ምክንያቱም ከደጁ ስንርቅ በረከታችንን ነው የምናጣው፣ ሰላማችን ይርቀናል፣ በብዙ ነገር እንጎዳለን እና በዛ ምክንያት ነው ከእግዚአብሔር ቤት የነበረ ያለውና ያን ጸበል ተጠምቄ ከወጣሁ በኋላ ግን ጠፋ ነገር ጠፋ። ከዛም በኋላ ቤቴ ብዙ ነገር ተቀየረ። በጣም ያልጠበቅኩት ሌልክ ነው እየራመድበት ነበረው መንገድ ስህተት ሆኖ እግዚአብሔር በፈቀደው መንገድ ራሱ አስተካክሎ ከዛ ነገር ሁሉ አዳነኝና ጠበቀኝ በብዙ ነገር። እኔ እግዚአብሔርን ማመሰግንበት ቃላት ያጥረኛል። ምክንያቱም በጣም ብዙ ነገር ተደርጎልኛል በህይወቴ፣ በኑሮ፣ በተዳ በሁሉም ነገር በብዙ በረከት አድሎኛልና ፈተና ሲበዛ መዛም እግዚአብሔር የሚያማርም አይደለም። እግዚአብሔር ይመስገን ተንበርክኬ በመጠየቅ አምናለሁ።
سيمتاني ماي بلو من يادن والهولوم سيلو بسلام عالفكو بساتتا ولو تجلو بانت جيتا بسلام عالفكو بساتتا ولو تجلو بانت جيتا هل يا مزمور بوالا لين زمر بوالا هشي نعم نعم اغزابيهر ملكام اباد نو فتناوچ بميبزبن ساعات كما مارنا متفو منفس ودنيا اندي قرب كما درج يلك طفاتي مودي نو لزان لزان لاركن منجن نو بلن راساتن مشكون بلن بلن እንደዚህ እንደዚህ እናዎች ተጋለጥኩበት ኩበታስ ምንድነው ንጋ ያለው ሰበት ብለን ራሳችንን መገመገ ማየት ወደው መጸለይ ለለኝ ጸሎት ብቻውን አይደለም አምነን መጸለይ ከምር ከምር እንደሚሰማ እኔ ስጸልይ በደንብ እንደሚሰማኝ አምናለሁ ሙሉ ሰውኝ ቃሉን የእውነት በሙሉ በመኖር ሴት አይደለሁ እንደዛ ለመናገር አልችልም ግን እግዚአብሔር በመንገድ ይወራስቀራት ማለት ነው እሱ የሌለበት ነገር አይሁን አይሁን ነው አንተ ከሌለበት አንተ ካልፈቀድከው አታድርገው ነው ለለው እግዚአብሔር የቀደመ ነገር ነው በረከት ያለው ታንቺታች እና መንገድ እንደሱ በመስጠት አምናለሁ ምክንያቱም በልጅነት ነው የወጣው ወደዚህ ሀገር ስንት አመት ሆኖሽ ነው ወደ እስራኤል የመጣሽው15 ዝምተላተላና የሌሎቹ እንደሚበልጥ አይነት አይነቱ የሚመጣበትና አንዳንዴና ያያውቃውን እዚህ ላይ ሆነ ሳይው ስቃስቃራሲና እግዚአብሔርን ደግሞ አመሰግናለሁ በዛውቅ መንገዴን ስላልሳቱ ስለጠበቀኝ በጣም አመሰግናለሁ ምክንያቱም እንዳለምዳላ ሆኖ ብዙ ወንድሞቻችን እንደዳቸው ሳቱ ሌላ ሌላ ህይወት ገብተው ስለማይ ማለትና አንዳንዴ ቤተሰብ ወላጅ በደንብ አዋቂ እስክንሆን ካጠገባቸው ሲሆንና ብቻችንን ኃላፊነት ሲሰጠን የተለያየ ነውና እግዚአብሔር ካልጠበቀ መንገድ መንገድ ይመራልና እግዚአብሔር አውራውን ተቀበላችሁ አመሰግናለሁ ነው በተቻለኝ አቅም ደግሞ ያው እናት ነኝ የሶስት ልጆች እናት ነኝ ልጆችን በመንገዳቸው ሁሉ የሚያስቀድሙ ልጆች እንደሆኑ እጥራለሁ እግዚአብሔር ይመስገን ምክንያቱም ቤተ ክርስቲያን ደብረገነት ኪዳነ ምሕረት በበጎ ፈቃደኛነታችንን የሚያስተምሩ ሰዎች አሉ የተባረቱ ሰዎች እዛ ከነኛ መካከል ያሰበው ወርቅ ባልባል ደግ ሴት አለች ለብዙ አመታት ልጆችን በማነጽ ልጆችን እግዚአብሔርን አውቀው ቋንቋቸውን ባህላቸውን አክብረው እምነታቸውን የእውነት እንዲኖሩ የምታነሳናት ነች ዳቆናታና እግዚአብሔርን አስገን አባቶች አስተማስተማሉ እና ያው ልጆችንም ልካለው ይማራሉ ኢትዮጵያም ሄደው የሚያውቁቷል ከእምነት ጋርም ቤተክርስቲያን ሲመጡልኝ ልክ ከቤተክርስቲያን ስንመጣ ኢትዮጵያ መቼ ነው የምንሄደው ይላሉ ማለት ቤተክርስቲያን ሲመጡ ራሱ አገራችንን እናስባለንና የተያዘ የተሳሰረ ነገር ነው እናታችን ከመጣን ጋርና እግዚአብሔር የተመሰገነ አደራችንን የምንወጣ ወላጆች አድርገን ለምን በውጭ ሀገር በጣም ከባድ ነው ልጅ ማሳደግ ጊዜ ሰጠን ለልጆች እምነታቸውን አውቀው እንዲያድጉ ለማድረግ በጣም ላል ህይወታ ግን ደግሞ እግዚአብሔር አንተ ተጨመረበት ካልነው እሱም ማስተካክለው ምንድነው እሱ በታስተራታችን እንዳለ ሆኖ እሱ ካልተጨመረበት ዋጋ የለውም እሱ በልጆቻችን እንዲነግስ ማድረግ ነው እነሱ እንዲመራቸው
من بلا من ناكر إن شاء الله. كألات بلاينو كوزير ميادر جدا. እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው አዎ አባታችን ከብዙ ነገር ምንሸሸግበት የምናማክረው ቅርብ ያለ ሩቅ ያደረግነው ባካችሁን ከእግዚአብሔር ጋር ተነጋገሩ መጀመሪያ የህይወት ቋጠሯችሁን ችግራችሁን እግዚአብሔርን አማክሩ ሰው ከማማከራችሁ ዶክተር ከማማከራችሁ የዓለምን ነገር ከማሰባችሁ በፊት አንተ ከሁሉ በላይ ነህ ብላችሁ እድሉን ለእግዚአብሔር ስጡ ይሄን ማለት ፈልጋለሁ ምክንያቱም እግዚአብሔር ሁሉን ለኛ ፈጥሮልናል ዶክተሩም በእንስሳቱም አጽዋቱም መሬቱም ውሃው ሁሉ ግን አይጠቅመኝም ብሏል ሐዋርያው ሁሉ ተፈቅዶልኛል ግን ሁሉ እንደማይጠቅመን ነው አንዳንዴ ሁሉንም ማግበስበስ እንፈልጋለን እና ያን ባታረጉ እንዲህ አይነት እምነት ለማለት ነው እስቲ አት ዩ ሂድ ኢት ኬን አንቺ ይሁዳዊት ነሽ? እኔ ክርስቲያን ነኝ። ኦርቶዶክስ እና ካባታችን ኦርቶዶክስ ክርስቲያኖች ናቸው። እኔም በዛው እንደቀጠልኩ ነው። ምክንያቱም እዛ ብዙ የሚበዙት የይሁድ ቤተሰቦች የሆኑ ሰዎች ናቸውና ስለዚህ በባለቤትሽ ነው እንግዲህ ወደዚህ እስራኤል የመጣሽ ማለት ነው። ታሪኩ በጣም ረጅም ነው ክፍል ሁለት ይሁን ኦርቶዶክስ ክርስቲያን ነው ኦርቶዶክስ ክርስቲያን አማኝ በጣም ጥሩ እውነት ነው በጣም እስራኤሎች የአይሁድነት ተከታዮች እንዳሉ በተለይ ደግሞ ካቀረብ ጊዜ አመት አብዛኛው ኦርቶዶክስ ክርስቲያን የነበሩ ዘሩ እንዳለው መምታቸው ስለሆነ የመጣበት ነገር ሀገሪቱ ከሌታለ ማለት ነገር ግን ኦርቶዶክስ እምነት ተከታይ ናቸው አብዛኞቹ እንደውም እዚህ ከምንኖረው አብዛኛው በዘርም ሆነ በእናት መናት ባባት ኦርቶዶክስ ሆነ ይኖር ከምንኖረው ይልቅ ደግሞ ከጆሽ እምነት ወደ ኦርቶዶክስ የሚመጡት በጣም አክራሪዎችና እምነታቸውን አክራሪዎች እኔ ብዙ እናቶች ስለማይ ነው ከተለያየ ከተማ ቀድመውን ይደርሳል ማስቀደስ ልጆች አዝለው ምናምን ከሩቅ ቦታ ታሴ ከመጀመሩ በፊት ሰዓቱን ጠንቅቀው በጊዜ ገጠው ቀድሞ ይደርሱ እዚህ ከምንኖሩ ከተማ ውስጥ እየኖርን እኛ ስናረፍ እነሱ ቀድሞ የሚደርሱ ብዙ ጀግኖች ስላሉ እና በጣም አዝቷል። በዛው ልክ ደግሞ ስለ እምነቱ ምንም አይነት
يشوع مشيح إلى الأرض مشيح يشوع يسوس جيتان أرلا نو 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 عندي دكمو ميغرمو ارغوس يتسيو او مازالتو يسوس كرستوس كو سيهونا البلو دمو إلى الو غرايا قبانون ايود سنغدي ولا كرالو سفر بفر سلام علي مال زي نغر قدوي قلتمشم جين جين رغوز سيت سيت بتام يا كبرالو مرقاتاتشو راسو دسيلال ما زال زال بشاش وبا بيادم لهوتو ميلو سيو مال مالنا من مالت مالت بترو ساعات انت بقفاك يازوت نو ولد شق شق بسلام سلام ودلنيوش ناتشو زاوناتشو إسرائيلين يكون قاسين يمتنا جرد يعني زوجي باعينو تاجر عميلك إسرائيليين سيرم عون عند ست سلسلة جوش دولو لين يكاد لنا تاجرنا كيتنا وصلاتشو يمجد مرات يك مالبل كيتنا وصلاتشو كإسرائيل سير أو مازال تو تدربا بزراتشم تشمي تشما منام صلاتشو لقى كم مي ماله ثنو كذا يدنا قتالو بتاعه በጣም እ ቋንቋ ፍላጎት ያለው ሰው ሁሉም ቀላል ነው እኔም ታላቅ ያውን ኢትዮጵያ ነው የምትኖረው ተግባባለች በደንብ እንደዚህ ከልጆች ጋር ራስ አንዳንዴ ታወራለችና በደንብ ምላት ይገባታል ትኩረት ሰጣብት ይዘው ራሱ በደንብ ትችሎች ነው ይመስለኝና አሁን ያንተ ያክል ራሱ እዚህ የኖሩ ማይችሉ ማለት ነው ለምን ስራቸው ከኢትዮጵያን ጋር ሲሆን በቋንቋቸው ነው የሚያወሩት ትኩረት አይሰጡ እዚህ የኖሩ ራሱ ቋንቋውን ማይችሉ ሰዎች አሉ ያ ደግሞ የሚመጣው ትኩረት ካለ መስጠት ነው እንጂ ፍላጎት ካለ ቋንቋ በጣም ቀላል ቀላል ነው ፍላጎት ሲኖር ደግሞ መግባቢያ ነው ሰው የሚኖርበት ሀገር ከሆነ አስፈላጊ ነው ሁሉም ነገር በጣም ና تنش كتمرت كسلطان انت بدم يعني انت بتبلطن انجي يارجلن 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 ቋንቋን በጣም እግዚአብሔር የፈጠረው እሱ ስለሆነ ለባለቤቱም ደሞ ክሬዲት መስጠት አለብን አረበኛ ነው ብሶ ይንቃል ተው አተናቀው አረበኛ ሲመጡ ራስ ፈትናቸዋለሁ በዚያ አጋጣሚ እስራኤልኛ ሁሉም የትኛው ማለም ያለው ቋንቋ ሁሉ በተቻላችሁ እስከ ተሰደድን ድረስ የሆነ ነገር ይዘን ወደ ሀገራችን መመለስ አለበት ዛሬ እስራኤል ስለ እስራኤል ይያወራ ነው ተመልከች እስራኤል ሀገር በአለም ሁሉ ተበትነው እ እንደ ምድራሽዋ ከዛ በኋላ ግን ሲመለሱ አሁን ሀገሯ ያላት ኢኮኖሚ ያላት ኃይል እችን መታገል ሀገር ግን ዓለምን የምታንቀጠቀጥ ነው ልጆቿ በሙሉ በእውቀት የበለጸጉ ናቸው የተማሩ ናቸው ያወቁ ናቸው የተመራመሩ ናቸው እምነት አላቸው ከምንም በላይ እስራኤል ላይ የተሚያረጋቸው ምንድነው እምነታቸው ነው አይረሱ የትም ቦታ ቢሄዱ ማለትና አንድ ኦርቶዶክስ አንድ የተዋዶ ቤተሰብ ደግሞ ለልጆቹ መከፈል ያለበት ነገር ቀደም ስትይ ነበር እኔን ታቂኛለሽ ወይ በቲክቶክ መንደር ነው በአጋጣሚ ያገኘዋትና ታውቂኛለሽ ወይ ስላት እንዴ በደንብ ነው ማቀ አለችኝ ታቂኛለሽ አዎ ነው
ልጆቹ አሁን በደም ባድገዋል በጣም ትንሽ ልጆች እያሉ ነበር በደም በመከታተላችሁ እቀናለሁ በዚህ አይነት ወላጅ ሳይ እኔም እንደዚህ በሆን ይሆን የመንፈስ ቅናት ይመጣብኛልና ጥንካሬ ነው የምትሆኑ እንደዚህ ለምንደክም ሰዎች ለምንሰም ምክንያት ነው የምንሰጠው ያው አንዳንዴ ጊዜ የለም ለጸሎት ጊዜ የለም ለልጆች እንደዚህ እነሱ ጋር ቁጭ ብለን መስጠት ያለብን ነገር ጊዜ የለም ግን ጊዜ የለም የምንለው መቅደም የሌለበትን ነገር እስከናስቀድም ነው ለምንለው እና ምክንያት ከሰጠን ወይምላችን ብዙ ምክንያቶች አሉ ግን ደግሞ ይሄ ቀዳሚ ነገር ስለሆነ በተቻለን አቅም ልጆቻችን ላይ መስራት ትልቅ ነገር ነው። እኛ ከቤተሰቦቻችን ከአሳዳጆቻችን በዙሪያችን ካሉ ማህበረሰብ ኢትዮጵያ በፊት በጣም ደስ የሚል ነገር አለውና ጎረቤት ሁሉ ገስገው ነው የሚያሳድግ። ውጭ ሀገር ደግሞ እንደዛ ደዛ አይደል፣ ሁሉም ቤቱን ዘግቶ ነው። ስለዚህ ለልጆች ወላጆች ናቸው እንትን አለፈሉ ደግሞ ክርስቲያን ስናቀርባቸው አባቶች እና አውቀው ስንዲያርኩ ወደውት እንደውት ማድረግ ከልጅነታችን ጋር ነገር የሚያነሳቸው ሁሉ ነው። ያንተ ቤተሰብ በጣም ያስቀናል። እግዚአብሔር አሁን የበለጠ ቤቱ ያጽናችሁ። በጣም ለብዙዎቻችን ትምህርት ናችሁ። በእውነት ቀላል ቀላል አይደለም። በባዕድ ሀገር ናችሁ። ኢትዮጵያ ከሚኖሩ ልጆች በበለጠ ነው በደንብ አለምባቸው እንደዚህ የሚያገለግሎቸው እና በጣም ደስ ይላል። እግዚአብሔር ይመስገን። አረ እኛም ምስጋናውን ሁሉ ስላሴ ይውሰድ። እኛ ምንም አላረግንም። በዚህ አጋጣሚ ሰሞኑን በጣም የተደሰትኩበት ነገር አለ። ጽዮን አማርኛ ማንበብ ጀምራለች እና አሁን በጣም የሚገርምሽ እቺ የእሷ የጸሎት መጽሐፍ ነች እና በቃ ትግል ነው፣ በቃ ትግል ነው። በቃ ትመጣለች፣ አንዷን ቃል ትለቅማለች፣ ትሄዳለች፣ እዛ ጋር ለሀሁ ትመላለሳለች እና በቃ የውስጤ ደስታ በቃ ልነግርሽ አልችልም። ለምን አንድ የተናገር እኔ ትርፎቼ ልጆቼ ናቸው እላለሁ። ትርፌ ልጆቼ ናቸው፣ ሌላ ምንም ትርፍ የለኝም ነው የምለው። እና ለልጆች መስጠት ያለባችሁን ነገር ስጡ አምናለሁ። ብዙ ምዕመናን በዛን በልጆች አስተዳደግ ነው መንፈሳዊ ህይወት፣ ቃለ እግዚአብሔር ትምህርቱን መዝሙሩን በዛ ነው የምታቆኝ። የዚህ ሁሉ መሰረት ግን እግዚአብሔር ነው። እግዚአብሔርን ቅድሚያ ያ በሐዋርያ ሥራ ምዕራፍ 10 ላይ ያለው መቶ አለቃ ቆርኔሊዮስ እሱና ቤተሰቦቹ በአንድነት ይተጉ ነበር በጸሎት። የጸሎት ህይወት የሌለው ቤተሰብ በሆነ አጋጣሚ ላይ ይወድቃል፣ ሲወድቅ ደግሞ አይነሳም። ስለዚህ ቅድም የተናገርሽውን አንድ ነገር አለ። ጠዋት ሰው ሲነሳ ቤዝራት አሽም ተመስገን ጌታዬ ኤሎሄም ይህንን ሌሊት የሚያስፈራው ስለ ሌላ ዓለም ለመኖር አንደኛ ሌላኛውን ቀን ስለሰጠኝ አመሰግንሃለሁ ብሎ መነሳት አለበት። ስለዚህ ቤተሰብ የጸሎት ህይወት ሊኖራችሁ ይገባል። የመጀመሪያው ነገር ይሄ ነው። ምሳ ሰዓት ላይ ጊዜ ካላችሁ አብራችሁ ከልጆቻችሁ ጋር ጸልያችሁ ባርካችሁ መብላት። ሶስተኛ ምክር ነው የማስቀምጠው፣ ሶስተኛ ማታ ተኝተን ለመነሳት እርግጠኛ ስላልሆነን አብራችሁ መጸለይ ያለባችሁ። ከምንም ብላችሁ ባል ባይመቸው ሚስት፣ ሚስት ባይመቻት ባል ተስማምታችሁ ፕሮግራም። ከዚህ ውጭ ያለው ህይወት ካለ ህይወት አይደለም እየኖራችሁ ያላችሁ። አሁን ልጆችን አበርትቻችኋል። እውነት ለመናገር ትልቁ እና ታናሹን ብቻቸው መጸለይ ጀምረዋል። ግን ኢስ ኖት ጉድ። እኔ አላምንበትም። የማምነው ቤተሰብ ማለት አባት፣ እናት፣ ልጅ ናቸው። የቤተሰብን ጸሎት ደግሞ እግዚአብሔር ይወደዋል። ያችን ሳምራዊቷን ሊባርካት ሲፈልግ ምንድን ነው ያላት? ባልሽን ጠርተሽ ነው ያላት አይደል? እግዚአብሔር ነጣጥሎ አይባርክም። እግዚአብሔር ትልቁን ታምራት እነ ዶኪማስ ቤት ነው ያደረገው፣ በሰርግ ቤት በትዳር ቤት ውስጥ ነው ያደረገው። መርሳት የለብንም እና ልጆቻችንን ወደ እኔ ይመጡ ዘንድ አትከልክሏቸው ሲል እናንተን ከኋላ ቀርታችሁ አይደለም። ብዙ ሰዎች አይ በቃ ይኸው
አትከልክሏቸው ተብሎ ልጆቻችን ገፍተረን ጥላቸውና እኛ አንዘምርም እኛ አንሰግድም እኛ ስጋው ደሙ አንቀበልም እኛ ወደ ቤቱ አንመላለስም ይሄ በጣም የሚያሳዝነው ክፍል ይመጡ ዘንድ አትከልክሏቸው ማለት በእናንተ ምክንያት ከቤተ እግዚአብሔር አታስቀሯቸው ማለት ሲሆን ነገር ግን እናንተ አብራቹ ካልመጣችሁ ክርስቶስ አሁን በተወለደበት አንቺ እሱ በነበረበት ቦታ ላይ ነው ያለሽውና እየሰገደ ስገዱ ሲለን ነው ሰግዶ አሳይቶናል እየጾመ ጾሙ አለ አሁን ምን ጾሙ አብይ ጾም ክርስቶስ የጾመ ጾመ ክርስቶስ ይባላል ፈተና አለባችሁ ሲል እየተፈተነ እስከ ሞት ድረስ ይፈልጓቸዋል ሲል እየሞት አሳይቶናል መነሳተን ማሳይቶና ሙቶ መቅረትን ሳይ ተፈትኖ መቅረትን ሳይ ከጾም በኋላ ከለቅሶ በኋላ ደስታ እንዳለ በብዙ ነገር አሳይቶናል ስለዚህ አንድ ቤተሰብ በተቻለው መጠን መከፈል ያለበት ሳክሪፋይል መስዋዕትነት እሱ ምንድነው ሰዓት ሰዓታችሁን ፕሮግራም አርጋችሁ ይሄንን ፕሮግራም የምትሰሙ ቤተሰቦች ሷባነሳችሁ ሐሳብ እኔም እየተናገሩ ምስክር ሲባል ዝም ብሎ እንደው እግዚአብሔር እንዲያርጎልኛ ለለብላችሁ አመስግኑ ሳይሆን በዚህ ውስጥ ለናስተምራችሁ ነው የመጣን በዚህ ውስጥ የኖርንበትን ህይወት እንድትኖሩ ለመጋበዝ ነው የመጣን እና ቤተሰብ ማለት ከእግዚአብሔር የተሰጠን ትልቅ ጸጋ ልጆች ናቸው የእግዚአብሔር ትልቅ ስጦታው ልጅ ነው ሀብት ንብረት አይደለም እሱንማ ገና ስንወለድ ጀምሮ ሰጥቶናል እግዚአብሔር ለኛ ትልቁን ስጦታ የሚሰጠን አብራክ ልጆቻችን እነዚህ ልጆች ደግሞ ባደረነት በኃላፊነት ነው የተቀበልናቸው ልናዳምጣቸው ልንነግራቸው ልንመክራቸው ልንዘክራቸው እንደ ልጆች እኔ አሁን ስጫውት ብታምኑ ባታምኑ እንደ ልጅ ቤቢ ነው የምትል እንደ ልጅ ነው የምጫውተው ከዛ በኋላስ እንደ ቁም ነገር ያለው ላይ ደግሞ እንደ ቁም ነገሩኝ ስሰራ ሲያዩኝ እነሱ አባባ እንደዚህ ነው የሚፈልገው ለካ ብለው ከኔ በሚፈልገው ነገር ይመጣ እኔ ደግሞ እነሱ ልክ በሚፈልገው ነገር ሆናለሁ እንከተላቸው ልጅን ተከተል ሲባል እንዴው ዝም ብለን የ40 አመት ልጅ ልናረጋቸው እንፈልጋለን አታስገድዷቸው አታስጨንቋቸው አንተ ማትሰግድ ከሆነ ልጅን ስገዳት ብለው አንተ ስጋውን ወደሙ ማትወስድ ከሆነ ለምዶ ልጅን ይሄን አርገምት አናስገድዳቸው ማስገድድስ ከተባለ እኔ የኖርኩ ነው ልጆቼን እንድኖሩ መጋበስ እኔ ቤተ ክርስቲያን እየተመላለስኩ እኔ ባልችል እንኳን እየዘመርኩ እያጠናው ስሞክር ሲያዩ ምን ያረክሽ ነው ማማ ስትል እየዘመርኩ ታያታለሽ ወይም ትለዋል ያኔ አመዘመር ለካ እንደዚህ ነው ትከተላለች ይከተላልና ቤተሰብ እናትና አባት ለልጆች ምሳሌ ናቸው አንቺን ነው የመሰለችሽ ልጅሽ በቃ ማማ አለች እኔ መዳኒቱ አያስፈልገኝ እግዚአብሔር ያድነኛል ብላ የ11 አመት ልጅ መዳኒቱን ያስቀምጣ የእግዚአብሔርን መጣባበቅ እንደ መጻጉ ማለት ሲጣባበቅ ነበር በእምነት ተጠበቀው እግዚአብሔርን ፈወሰው እግዚአብሔር ስሙ መዳኒት ነው ኢየሱስ ክርስቶስ መዳኒያለም ያለም መዳኒት ለሚያስፈልጋቸው የመጣው ኢየሱስ ክርስቶስን ወደሱ ልንደ እንደዚህ ስንል ግን በህክምናው ውስጥ መዳኒት የለም ማለት አይደለም ይሄን በደንብ አብረን እዚህ ጋር ያይዘን እንደምናምነው መጠን እግዚአብሔር በፈልግነው ነገር ያደርግልናል እምነቱ ግን ከእግዚአብሔር ጋር እንዲሆን ያስፈልጋል በእውነት በጣም እጅግሩም የሆነ ዶክተሮች ያልፈወሱትን ወይም ያላሻሉትን ወይም የዘላለም ህክምና የሌለውን በእግዚአብሔር አብ ጸበል የታችን ልጅ ተፈውሳለች ስሟ ማን ነው ቃል ኪዳን የክርስትና ስሟስ ሂሩተ ሚካኤልን እንግዲህ ሁላችሁም ይሄን ፕሮግራም የምትሰሙ ያው የመንፈሳዊ ቻናል ስለሆነ ሂሩተ ሚካኤልን ፈጽመ ማረልን ያላችሁ በጸሎታችሁ ሁላችሁም እንድትታሰቡ እንፈልጋለን እንድትበረታ ነገ ቁማ ደግሞ መዘምራን ሆና በቤቱ እንድታገለግል እግዚአብሔር ይርዳት በእውነት በጣም ደስ ብሎኛል ሁለተኛ ምስክርነትሽን አለ እንዴው ይሄንንማ ዓለም ይስማው የምትዩ ካለ ክፍል 2 ማለት ነው አሁን የዛሬውን ጨርሰናል አለሽ በጣም ጥሩ እንግዲህ ክፍል 2ን እንጠብቃለን በሚቀጥለው ፕሮግራም እህታችን ተከታተላለች ይሄን ፕሮግራም የምትከታተሉ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች እንግዲህ ከመነሻ ጀምረን
እስከምን አገሻ ማለት ነው ቆይተናል ዛሬ እስራኤል ላይ ያለው ተው እንደምታዩት አኒ እስራኤል ባባካሻ ያለን በ ቱዳርባ ኤሎሄም ጋዶል ቶ እንባያ ያለን ያንዳንዱን ቃላቶች ሰባስበን እንደዚህ እስራኤል አገር ገብተን በጣም ደስ በሚል ሁኔታ ቅዱስ ቦታ ነው እንግዲህ አርባ ጾም ሲነሳ እስራኤል ትዝ ይለናል በጣም ድለኛ ነሽ አንቺ እዛ የርሽ ታስቀደሻለሽ በረከት የሞላበት ቦታ ነው ይሄን ያላገኙ ብዙ አሉ በተለይ በገዳም ያሉ መነኮሳን ሲያነጋግሩኝ በጣም የሚጠይቁ ነገር ምንድነው እስራኤል መሄድ ይፈልጋሉ በዚያ አጋጣሚ ጣራ ገዳም ያሰራው ነውና ጣራ ገዳም ያሉት አባቶች እስራኤል ሄደው መጎብኘት ይፈልጋሉና ደግ ኢትዮጵያን ደግ ኤርትራያን አግዛችሁን እነሱን እስራኤል ለበረከት ደርሰው እንዲመጡ እንደምታገዙን ተስፋ አደርጋለሁ በእውነት ለመናገርና ማን ያቃል 2 3 4 ልጆች መጣችሁ እኛ የቲኬቱን እንችላለን እኛ እንደዚህ እንችላለን ልትሉ እንችላላችሁ ትመረቃላችሁ ማለት ነው በጣም አመሰግናለሁ የመጨረሻ የምትሰጪን አስተያየት ምንድነው በዚህ ፕሮግራም ያቀጥሉ በርቱ ብዙዎቻችን እንግዳችን እንድናረም እንድናስተካክል ትልቅ ነገር ነው ዞሮ ዞሮ ሁሉም ሰው ዛሬ ሚዲያ ይጠቀማል ሶሻል ሚዲያ ላይ ብዙ ጊዜያችን ነው እናሳልፈውና ማየው ቦታ ላይ ጊዜያችን ከምናባክን እንደ ፕሮግራሞች እየተከታተልን እንደ ህይወታችን ጉደለውን ነው እናስተካክላለን የምናቀናቀና ፕሮግራም ስለሆነ በተቻለና አቅም እግዚአብሔር ያለን ሰባሰብ ቦታ ላይ ተላዘው አዝርትር ለራሳችን ለህይወታችንም ትልቅ ነገር ስለሆነ እግዚአብሔርን አልባሌ ቦታ ላይ እናባክን ነው እኔ ለሰከንድ ቢሆን ለአንድ ደቂቃ ቢሆን ማንፈልገው ነገር ሰምተን ቀናችንን ከመናበላሽ መልካም ቃል እግዚአብሔርን ቃል ሰምተን አንዳንዴ ጠዋት ላይ ስንክሳር መስማት በጣም ደስ ይላልና በየቀኑ የለቱን ስንክሳር ዘይርካሉና የመጀመሪያ ከእንቅልፍ እንደተነሳው እሱን እየሰማው ልጆቹን ማዘጋጀው ጊዜ ይዘን ምንላለናው ውጭ ብለን ለማዳመጥ ተረጋግተን በኤርፎን እያዳመጥ ሰራልናና ያ ነገር ቀኔን በብዙ ነገር ያቀለዋል ጸሎት ከመጀመር ያን ሰማለሁ ብዙ ብዙ መልካም ነገሮች እዚያችን ለመልካም ነገር እናውለው እኔ ነኝ የማመሰግነው በእውነት በጣም የሚገርም ቆይታን የነበረን ከእህታችን ጋር እንግዲህ እግዚአብሔር ይርቶን ይህም ምስክር ወደ እናንተ አቅርበናል እህታችን እኔ ስንክሳሩን ምን ስንክሳር ብቻ ገርሉን ለምሳሌ አሁን ዛሬ ሰማዕቱ ቅዱስ እስጢፋኖስ በመጋቢት 17 ቀን የሚነበበውን አዘጋጅቼ ከስንክሳሩ ጋር የቀዳሜ ሰማዕት ቅዱስ እስጢፋኖስ ገርሉን ብቻም ሳይሆን መልኩን ጨምሬ ምን የለለ ነገር አለ እና ወደፊት ትጋበዣለሽ ማለት ነው ከዛሬ ጀምሮ የቅዱሳን ዝክር ተከታታይ ትሆናለች እሷ የምታቀኝ በፌስቡክ አገልግሎት ነበርና አሁን በዩቲዩብ ጠንክሬ እየሰራው እንደሆነ አላወቁም ብዙ ልጆች እንደውም ዩቲዩብ ጠፍታል ቲክቶክም ብዙ አይደለም ይያሉ ነው እኔ አሁን እየሰራ ያለሁት ዩቲዩብ ላይ ነው ምክንያቱም ዩቲዩብ ነገሮችን ሁሉ ክላሲፋይ አድርጎ ያስቀምጣል ለአንድ አገልጋይ ያግዛልም እንደዚሁ አሁን ያን ሁሉ ጊዜ ሳገለግል አንድ ሰው ለካሜራ ለቴሌፎን ወይ ለኮምፒውተር ወይ ደግሞ ለሆነ አገልግሎት ይሁን ብሎ ቀርቦም ያለኝ የለም ሰርቼም አቅርቤም ልጁን ማሳደጌ ቤቱን መርቼ በጣም ይከብዳልና ዩቲዩብ ግን ትንሽም ቢሆን ያግዛልና እንደዛ ሲባል ግን ፌስቡክ አናገለግልም ለማለት አይደለም ቲክቶክ አለ ይያል እንደውም ቲክቶክ የተሻለ ነው እንደውም ሰው ስጦታ በመስጠት የበረታ ነው ቀላል እንዳይመስልሽ ለአንድ አገልጋይ አገልግሎቱን ያበረታዋል ምናልባት በኢትዮጵያ ያሉት ካርድ ሊገዛላችሁ ይችላል አይሽ አጠራቅሙ ስልክ ይገዙበታል ለአገልግሎት ማለት ነው እና ለአገልጋይ መስጠት ያለበትን የሚያስፈልገው ሁሉ አይመስለንም አንዳንዴ በጣም የሚሰጠው ኢሜጅ ማለት ነው እና ግን በዚህ በአለማው ያሉ ዘፋኞች
ምናምን ግን እንዴት እንደሚተባበሩ ያን አገልጋይ ወይ አርቲስት ሳይናገር ነው ሁሉ ነገር የሚፈጸሙት እኛ ጋር ግን ይሄ ለምና እነት ወደ 8 አመት ሊሆነኝ ነው በፌስቡክ በዚህ 3 አመቶች አክቲቭ አይደለም እነቱን ለመናገር ማለት ነው ቲክቶክ ኦልሞስት 1 አመት የሚሆን አገልግያለሁ አሁን ደግሞ አንአክቲቭኛለሁ አሁን እየሰራ ያለሁት በዩቲዩብ ነው ዩቲዩብ ላይ እንዳያችሁት ስራዎችን በትክክል ትላንት የሰራሁትን ዛሬ መጥቼ ማየት ይችላልው ዛሬ የሰራሁትን ለዛሬም ብሎም ለነገ የሚሆን ስራ ጥሩ ፕላትፎርም ነውና የዩቲዩብ ቻናሌን እንግዲህ ሰብስክራይብ ያደረጋችሁ ለምመናን እንድታደርሱልን እላለሁ በእንግሊዝ ዛሬ እዛው ልክ እነ ኔታንያሁ ያሉበት ቢሮ ነው መስለው አይደል እንደዛ ነው እንግዲህ በጣም አመሰግናለሁ እህታችን አንቺ ስመ ክርስትናሽ ማን ነው ነይ ማመሰግናለሁ በዚህ አጋጣሚ ግን እዚህ በገላቸው የሚመጡ ሰዎች ጉምሙን ስራዬን ለማየት ነው የሚያግዛቸው ሰዎች የሌላቸው ሰዎች ካሉ ለመተባበር ዝግጁ ነኝ ለሚያስፈልገው ሁሉ የስራ ቦታዬም ከዚህ ከኪዳነ ምሕረት ብዙ ሩቅ አይደለም የአበሻ ሬስቶራንት አለኝ በጣም ከባድና አድካሚ ነው እንዴ እሱን ሳንነጋገር ለመቀበል እንግዲህ ለማስተናገድ ዝግጁ ነኝ ተጨጋጋሚ ሰዎች ካላችሁ መጣችሁ ኢንፎርሜሽንም ለመጠየቅ አንዳንድ ነገር ለኑሮም የሚመጡ ለጊዜው ቤት ላይ ሲፈልጉ ምናምን ሰው ያስፈልግና እንዳጋጣሚ ሆኖ እንዳልኩ ብዙ ትሁት ህዝብ ነው ያለው ያላገር የትም ቦታ ላይ ሲጠየቅ የሚተባበር ያለውና በዚህ አጋጣሚ እርዳታ የሚፈልግ ሰው ሲመጣ መቀበል ለመተባበር ዝግጁ ለማለት ፈልጋለሁ እግዚአብሔር ያክብርልኝ ጥሩ ቆይታ ነበረ የሬስቶራንት ስም ማን ይባላል? የሬስቶራንት ስም ንግስት ሳባ ይባላል። ቶሽባ መሃል ኢየሩሳሌም ነው። ከደብረ ገነት ኪዳነ ምሕረት የ3 ደቂቃ መንገድ ነው። በግር ቅርብ ነው። በዝራታሽም ያው ምርጥ ሬስቶራንት እንግዲህ በቅዱሳን ዘከር እየተላለፈላችሁ ነው ዛም ያላችሁ እንደዚሁም ደግሞ ይሄን ፕሮግራም በብዙ ዓለም ያለ ምእመን ስለሚመለከተው ወደ እስራኤል ስትሄዱ ሌላ ቦታ ሄዳችሁ አትመገቡ ለታችን ያው አማኝ ምርጥህት የምታዘጋጀው በስም እግዚአብሔር አለ በስም አብ ወለንፈስ ቅዱስ ለባርካ አቡክታ ጋግራ ወጡን አዘጋጅተ የምትሰጠህት ኑልኝ አንድ ሁለተኛ ደግሞ እዛ መጣችሁ ማራፊያ እንደው ካጣችሁ የተቸገራችሁ የተጨነቃችሁ ካለ ቦታውን ምንሁን በዛ መልኩ ላግዛችሁ እችላለሁ ብላለች እና ይሄንን የምትፈልጉ ሰዎች በውስጥ ታነጋግሩኛላችሁ እኔ ኮንታክት ሽን ሰጣለሁ ፍቃደኛ ነሽ አይደል አዎ መልካም እንግዲህ የዛሬውን ፕሮግራም ጨርሰናል በጣም ማመሰግነውታችን ያለሽን አስተያየትም ሰጠናልች እና መሰግናለን